በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ወንድም እህቶቼ፣ በክርስቶስ ፍጹም ሰላምታ እንደምን ከረማችሁ? እንደምን ዋላችሁ? አሚን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ይሆንልን። ውድና የተወደዳችሁ የነጻነት ሚዲያ ቤተሰቦች እንኳን ወደ ነጻነት ሚዲያ በሰላም መጣችሁ እያልኩኝ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱኝ ወንድም እህቶቼ ምስጋናዬ ከልብ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እያልኩኝ ዛሬ ይዤላችሁ እየቀረብኩት ካነበብኩትኝ ክርስቶስን መውደድ እንዲህ ነውን በሚል ርዕስ ነው። እስከ ፍጻሜው አብራችሁኝ ቆዩ። በድጋሚ እንኳን ደህና መጣችሁ። ክርስቶስን መውደድ እንዲህ ነውን? ክርስቶስ ማለት እግዚአብሔር ወልድ በተለየ አካሉና በከዊነ ቃልነቱ ከድንግል እመቤታችን ማርያም ቅዱስ ስጋውንና ቅድስት ነፍሷን ቅዱስ ስጋዋንና ቅድስት ነፍሷን ነስቶ በተዋህዶ ሰው በሆነ ጊዜ የተጠራበት ስም ነው። ይህ ስም ከስም ሁሉ በላይ ነው። የዓለም ሁሉ ፈጣሪ አንዱ አምላክ እኛን ለማዳን ሲል በፈጸመው ተዋህዶ የወጣለት ስም ነውና አንድ ክርስቲያን ለዚህ ቅዱስ ስም ልዩ ክብርን ካልሰጠ ክርስቲያን መባሉ ዘበከንቱ ነው። ስለ እውነትም ቤተ ክርስቲያናት ይህንን ስም ከነገ እስከ ሰርክ ከነዋም እስከ ጎህ ትጠራለች፣ ታከብራለች፣ ታመልካለችም። ዛሬም ተነስተው ተዋህዶ ክርስቶስን አትሰብክም እያሉ የሚያንቃርሩ ሰዎችና ደጋፊዎቻቸው እነዚህን ሁለት ነገሮች ሊያውቁ አንድም ሊጠነቀቁ ግድ ይላቸዋል። ጌታን ማክበር እናንተ እንደምታስቡት ስሙን ደጋግሞ ያለ ፍርሃት መጥራት ነውን? የሰማይና የምድር ፈጣሪ የሆነው መድኃኔዓለም ክርስቶስን እንደ ቅርብ ጓደኛችሁ እያያችሁት ከሆነ አትሳቱ። ምናልባትም ቅዱስ መጽሐፍ ላይ ለእኛ ሲል ያደረገውን ተዋርዶና ትህትና ብቻ ባትመለከቱ መልካም ነው። ብቸኛው ፈራጅ የሁሉ አምላክ የሚገድልም የሚያድንም ለእያንዳንዱ እንደ ዋጋው የሚከፍል ግሩም አምላክ በመሆኑም ልብ ብትሉ መልካም ነው። ዘዳግም ምዕራፍ 32 ቁጥር 39 ላይ፣ ኢሳያስ ምዕራፍ 9 ቁጥር 6 ላይ፣ የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ፣ ሮሜ ምዕራፍ 9 ቁጥር 5 ላይ። እንደ ምሕረቱ ይዞን ነው እንጂ እንደምናደርገው ሁሉ ቢከፈለን ከባድ ነው። አሕዛብ እንኳ ጌትነቱን ሳይረዱ እንዴት እንደሚጠሩት ብታውቁ በራሳችሁ ታዝናላችሁ። ሕሊናው ካላችሁ ክርስቶስ መድኃኒታችንን እወቁ። አውቀን ለክፋትም ይሁን ባለማስተዋል ለስሙ ክብር የማነሰት ሁሉ ብናስብበት መልካም ነው። ለሰዎች ምድራዊ ስም ለሚገባውም ለማይገባውም የምንጨነቀውን ያህል እንኳ ለአምላካችን ስም ብንጨነቅ መልካም ነው። መናፍቃኑ ጀሰስ ኢዝ ጉድ ኢየሱስ ጌታ ነው ሲሉን ከርመው አሁን በየረዱ ገጹ ኢዝ ጂሰስ ጉድ ኢየሱስ ጌታ ነውን እያሉ ነው። ይህ ተልእኳቸው በክርስቶስ ስም ክርስቶስን ማስካድ ይባላል። ስሙን በከንፈር ደጋግመው በሐሰት እየጠሩ እለት እለት ጣመ ስሙ ከአንደበታችን
ጣዕመ ፍቅሩን ከልባችን እንዲወጣ የማድረግ ሰይጣናዊ ተልእኮ ነው። እናም ሳናስበው የጌታችንን ስም ክብር በሌለው ፈሊጥ የምንጠራ ኦርቶዶክሳውያን እናስብበት። እንደ አበው ተውፊት እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት ምስጋና ለእርሱ ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን እንጠራዋለን። እንጥራው። ለምን? ብናከብረው ያከብረናል። ለእርሱ የሚቀርበት ባይኖርም ለእኛ ይቀርብናልና። ጌታችንን የምንወድ በከንፈራችን ነውን? በውኑ እንዲህ እንድናደርግ ያስተማረን ማን ነው? መናፍቃኑ ደጋግመው በማቃለል መጥራታቸውን መውደድ ነው እንበለውን? በፍጹም። የቅዱሳንን ሕይወት ስንመለከት የፈጣሪን ፍቅር ይገልጡ ዘንድ በከንፈራቸው አልደከሙም። አረጋዊ ሐዋርያና የአርድእት አለቃ የሆነው ቅዱስ ጴጥሮስ እንኳ ትወደኛለህን ተብሎ በፈጣሪው ሲጠየቅ ለሊከ ተአምር ከመ አነ አፈቅርከ እንወድህ እንደወድህ አንተ ታውቃለህ ከማለት ያለፈ ነገርን ሲናገር አልሰማንም። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ራሱ ባልተቤቱ መድኃኒታችን ኢየሱስ ክርስቶስ ፍቅሩን እንዴት መግለጽ እንደምንችል ሲያስተምረን እመሰ ታፈቅሩኒ እቀቡ ትእዛዝዬ ብትወዱኝስ ትእዛዜን ጠብቁ የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብሎናል። አያችሁ፣ ክርስቶስን መውደድ የሚገለጥበት ዋናው መንገድ ትእዛዝን መጠበቅ ነው። ታዲያ የመድኃኒታችን ትእዛዝ እኔ ጠብቅ ያለሁ የሚል እርሱ ማን ነው? እንግዲህ እንዲህ ያለውን ሰው ጌታ ፍጹም ልትሆን ከወደድህስ ያለህን ሁሉ ሽጠ ለነዳያን ስጥ፣ በሰማያት መዝገብን ታገኛለህ። የሞትህን መስቀል ተሸክመ ና ተከተለኝ ይለዋል ማርቆስ ወንጌል ምዕራፍ 10 ቁጥር 17። ከጌታ ትእዛዝ ይልቅ ለራሱ ስሜት ለተንበረከከው ቅዱስ ቃሉን ከመኖር መናገርን ለመረጠው ከመስራት ማውራት ለሚቀናው ለዚህ ትውልድ ጌታችን ኢየሱስ ክርስቶስ ከልብ መውደድ እንደምን ይቻላል? በእርግጥ ይቻላል። የሚቻለው ግን ሕጉንና ትእዛዙን ለመጠበቅ ሲተጋ ብቻ ነው። ፍቅሩ የገባቸው አበው በፍቅሩ ተመስጠው በተደሞ ዝም አሉ እንጂ በከንፈራቸው አልገለጡትም። የገለጡትም ደግሞ መከራውን ስለ ፍቅሩ ታግሰው መኑ ያድገን ፍቅሩ ለክርስቶስ ከክርስቶስ ፍቅር ማን ይለየናል ሲሉ ዘምረዋል። ሮሚ ምዕራፍ 8 ቁጥር 35 ላይ ቅዱሳኑ ሁሉ ስለማን ተሰደዱ? ስለማንስ ተገረፉ? ስለማን ስድብን፣ እስራትን፣ ቅጣትን፣ መጎተትን፣ መናቅን ታገሱ? ስለማንስ አንገታቸው ተቆረጠ? ስለማንስ ደማቸው በሜዳ ላይ ፈሰሰ? ስለማንስ ተራቡ፣ ተጠሙ፣ ታረዙ? ስለማንስ ዓለምን ንቀው መነኑ? የሐዋርያ ሥራ ምዕራፍ 4 ቁጥር 1።
ከአምስት እስከ 18 ስለ ክርስቶስ ለመድኃኒታችን አይደለምን? ታዲያ ክርስቶስ መድኃኒታችን ካዘዘው ሁሉ በእያንዳንዱ የማንገኝ ከሞቀው የምንዘፍን ከደመቀው የምንመስል ያማረንን በልተን ያሻንን ጠጥተን ነዳያንን የምናስርብ ከራስ ጸጉራችን እስከ እግር ጥፍራችን ክፋት፣ ትዕቢትና ተንኮል የሞላብን እኛ በምን አቅማችን አምላካችን እንደምንወድ እንናገራለን? ስለዚህ ስለ ፍቅሩና ክብሩ እንትጋ እንጂ የከንፈር አርበኞች አንሁን። ፍቅሩንም በተግባር እንግለጠውና ጌታ ሆይ እንድወድህ አንተ ታውቃለህ እንበለው። ስለ ወደድነው መጠን ከማውራት ስለ ወደደን መጠን እናስብ። ያን ጊዜ የጌታ ስም የሚጠሩ ሁሉ ይድናል ከሚለው አምላካዊ ተስፋው ተካፋይ እንሆናለን። የሐዋርያ ሥራ ምዕራፍ 2 ቁጥር 21 ላይ ቸሩ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ጣዕመ ስሙን በአንደበታችን ጣዕመ ፍቅሩን በልባችን ይሳልልን ያሳድርልን። አሜን አሜን አሜን። እንኳን ለታላቁ ቅዱስ መቃርስ ዓመታዊ የእረፍት በዓል በሰላም አደረሳችሁ። ታላቁ ቅዱስ መቃርስ ቅዱስ መቃሪ ጻድቅ እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ ከ80 ዓመታት በላይ በበረሃ የኖረ በግብጽ ትልቁን ገዳም አስቄጥስን የመሰረተ ከ5000 በላይ መነኮሳትን ይመራና ይቅርታ ከ50000 በላይ መነኮሳትን ይመራና ይመግብ የነበረ ፍጹም ጻድቅ ነው። በአራተኛው መቶ ክፍለ ዘመን አርዮሳውያን ደጉን ታላቅ አባት በሰንሰለት አስረው በግብጽ ወደ እስያ በረሃ ከጓደኛው ቅዱስ መቃሪዎስ እስክንድሪያዊ ጋር አሰድደውታል። በዚያ ለሁለት ዓመታት ስቃይ ከተቀበሉ በኋላ በአርማውያን ፊት ድንቅ ተአምር አድርገው አረማውያንን ከነ ንጉሳቸው አጥምቀዋል። በተሰደዱባት ሀገርም ጌታችን ኢየሱስ ክርስቶስ ስም አጠራሩ ክብርና እመቤታችንን ቅዱሳን ሐዋርያትን ስም አጠራሩ ይክበርና እመቤታችንን ቅዱሳን ሐዋርያትን አእላፍ መላእክትን በተለይ ደግሞ ቅዱሳኑን ዳዊትን ዮሐንስ መጥምቁንና ወንጌላዊውን ማርቆስን ጴጥሮስን ጳውሎስን አስከትሎ ወርዶ ተገልጦላቸዋል። በቅዱስ አንደበቱም የምሕረት ቃል ኪዳን ገብቶላቸዋል። ታላቁ ቅዱስ መቃርስና ባልንጀራው መቃሪዎስ ከሁለት ዓመታት ስደትና መከራ በኋላ ስደት በወጡባት ዕለት መልአኩ ኪሩብ በክንፍ ተሸክሞ ወደ ግብጽ መልሷቸዋል። በወቅቱም ጻድቁን ለመቀበል ከ50000 በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተዋል። ስለ ታላቁ ቅዱስ መቃርስ ቅድስና ለመጻፍ መነሳት በረከቱ ብዙ ነው። ግን አባይን በጭልፍ እንዲሉ አበው አብዛቱ የተነሳ የሚዘልቅ አይሆንም። ቅዱስ መቃርስ ከዘመናት በላይ በቆየበት የበረሃ ሕይወቱ አባ ባይሞይ፣ አባ ሳሙኤል፣ አባ በብኑዳን
ጨምሮ እርሱን የመሰሉ ያከሉ ቅዱሳንን ወልዷል። ለሕይወታችን መንገድ የሚሆኑን ብዙ ቃላትን ተናግሮናል። ከገዳማት የወጡ ብዙ ቦታዎች ቅዱስ ወንጌልን ሰብከዋል። አጋንንትን ድል ከመንሳት አልፎ እንደ ባሪያ ገዝቷቸዋል። ለዓይንና ጆሮ ድንቅ የሆኑ ብዙ ታምራትን ሰርቷል። በእነዚህና ሌሎች ምክንያቶችም ቤተ ክርስቲያን ርዕሰ መነኮሳት፣ የመነኮሳት ሁሉ አለቃ ስትል ትጠራለች። በ97 ዓመቱ መጋቢት 27 ቀን ሲያርፍ መላእክት ብቻ ሳይሆን አጋንንትም ስለ ድል አድራጊነቱ ዘምረውለታል። ታላቁ ቅዱስ መቃርስ ካረፈ በኋላ ከክቡር ስጋው ብዙ ታምራት ይታዩ ነበርና የሀገሩ የሳስዌር ሰዎች ሊወዱት ፈለጉ። ሳስዌር ማለት ቅዱስ ተወልዶ ያደገባት ወላጆቹ አብርሃምና ሳራ ይባላሉ። የኖሩባት ቦታ ናት። የምትገኘውም ግብጽ ውስጥ ነው። በምድር ግብጽ በተለይም በገዳመ አስቄጥስ የአባ መቃርስን ያህል ክብርና ተወዳጅ የለምና የሀገሩ ሰዎች የነበራቸው አማራጭ መስረቅ ነበረ። መስረቅ ኃጢአት ቢሆንም እነሱ ግን ስለ ፍቅር አንድም ለበረከት በረከትን ሲሹ አደረጉት። ወደ ሳስዌርም ወስደው ቤተ ክርስቲያን በቅዱሱ ስም አንጸው በክብር አኖሩት። በዚያም ለ160 ዓመታት ተቀመጠ። በ7ኛው መቶ ክፍለ ዘመን ግን ተንባላት እስላሞች መጥተው ቤተ ክርስቲያንን አጠቁ። በዚህ ጊዜ ህዝቡ የጻድቁን አጽም ይዘው ሸሹ። በሌላ ቦታም እንደገና በስሙ ቤተ ክርስቲያን አንጸው እዚያ አኖሩት። በእነዚህ ሁሉ ዓመታት የመንፈሳዊ አባቶቻቸውን ስጋ ያመጡ የገዳመ አስቄጥስ ቅዱሳን ያዝኑ ይጸልዩ ነበርና ለመናቸው ፈጣሪ ሰማ። አባ ሚካኤል ሊቀ ጳጳስ በነበረበት ዘመን ከገዳሙ ለሌላ ተግባር ወደ ሳስዌር የተላኩ አበው ከታላቁ አባት ቤተ ክርስቲያን ሲደርሱ ሰውነታቸው ታወከ። ይዘው ለመውሰድ ሙከራ ቢያደርጉ ሊሳካላቸው አልቻለም። ምክንያቱም የቤተ ክርስቲያኑ ጠባቂ ደውሎ ህዝቡን ሁሉ ጠርቶ ነበርና ህዝቡና ሀገረ ገዡ የሆነውን ሲሰሙ የቅዱሳን ስጋ ብትነኩ እንገላችኋለን ብለው ሰይፍ፣ ዱላ፣ ጎመድና ጦር ይዘው መጡባቸው። መነኮሳቱ ግን ባዶዋቸውን ሊመለሱ አልፈቀዱምና ሌሊቱን ሲያለቅሱና ሲጸልዩ አደሩ። መንፈቀ ሌሊትም በሆነ ጊዜ ታላቁ መቃርስ በግርማ ወርዶ መኮንኑን ለምን ወደ ልጆቼ እንዳልሄድ ትከለክለኛለህ? ሲል በራእይ ተቆጣው። በዚያ ምክንያትም መነኮሳቱ የቅዱሳን ስጋ ተቀበሉ። ህዝቡን በዝማሬና በማህሌት ብዙ አምባ ጋር ሸኟቸው። ታላቁ መቃሪ ወደ ገዳሙ ሲደርስም ታላቅ ደስታ ተደረገ። ቅዱሳን ልጆቹ ከመንፈሳዊ አባታቸው ተባርከው በክብር አኖረውታል። አምላከ ቅዱሳን የታላቁ ቅዱስ መቃርስን ትህትናውን ትዕግስቱንና ቅንነትን ያድለን፣ በረከቱንም ይባርከን። እግዚአብሔር ፍርድን ይወዳልና ቅዱሱንም አይጥላቸውምና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል። የጻድቁን ምድር ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት ምዕራፍ 36 ቁጥር 28 እስከ 31። አሜን አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ውድና የተከበራችሁ የነጻነት ሚዲያ ቤተሰቦች እስካሁን ስትከታተሉት የነበረው የነጻነት ሚዲያ ነው። አብራችሁኝ እስከ ፍጻሜው ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላማችሁ ይብዛ።